በሀገሪቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ኑሮ ማሻሻልን መሰረት ያደረገ ነው የከተሞች የምግብ ዋስትና ሴፍትኔት ፕሮግራም በዚህም 11 ከተሞችን ተግባራዊ የተደረገ ሲሆን ከዚህ ውስጥም የሐዋሳ ከተማ አንዱ ነው ተጠቃሚዎቹ መካከልም በፕሮግራም ውስጥ የተለያዩ ተግባራት ሲያከናውኑ መቆየታቸውን ገልጸው ተጠቃሚነታቸውም በዛው ልክ ማረጋገጣቸው ደስተኛ መሆናቸውንም ተናግረዋል ማካከለውም በቀጣይ ድጋፍ ለሚያሻቸው የህብረተሰብ ክፍሎችም ድጋፍ ቢደረግላቸው መልካም ነው ብለዋል ሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ እንደሚሉትም እነዚህ ዜጎች ኑሯቸው ከጊዜ ወደ ጊዜ ማሻሻል በመቻላቸው ከተማ አስተዳደሩ በቀጣይ በሚፈጠርላቸው ይስራ ድል ከጎናቸው እንደሚሆንም አረጋግጠዋል በሀገሪቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ኑሮ ማሻሻልን መሰረት ያደረገ ነው የከተሞች የምግብ ዋስትና ሴፍትኔት ፕሮግራም በዚህም 11 ከተሞችን ተግባራዊ የተደረገ ሲሆን ከዚህ ውስጥም የሐዋሳ ከተማ አንዱ ነው ተጠቃሚዎቹ መካከልም በፕሮግራም ውስጥ የተለያዩ ተግባራት ሲያከናውኑ መቆየታቸውን ገልጸው ተጠቃሚነታቸውም በዛው ልክ ማረጋገጣቸው ደስተኛ መሆናቸውንም ተናግረዋል አክለውም በቀጣይ ድጋፍ ለሚያሻቸው የህብረተሰብ ክፍሎችም ድጋፍ ቢደረግላቸው መልካም ነው ብለዋል ታዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋይ ቱኬ እንደሚሉትም እነዚህ ዜጎች ኑሯቸው ከጊዜ ወደ ጊዜ ማሻሻል በመቻላቸው ከተማ አስተዳድሩ በቀጣይ በሚፈጠርላቸው ይስራ እድል ከጎናቸው እንደሚሆንም አረጋግጠዋል ክብሯን ተመልካቾቻችን ለተፈጠረው የድምፅ ስህተት ይቅርታ እንጠይቃለን ወደ ቀጣዩ ዜና እንሸጋግራለን በመጨረሻም የውጭ ዜና ያልተለመደ የተባለው አውሎ ንፋስ ወደ ታንዛኒያ እየተቃረበ መሆኑ ተሰምቷል። በማዳጋስካር አቅራቢያ በደቡብ ህንድ ውቅያኖስ አካባቢ ጆቦ የተባለው ከባድ አውሎ ንፋስ ወደ ታንዛኒያ እየቀረበ መሆኑን የአየር ንብረት ትንባያ ባለሙያዎች አስታውቀዋል አውሎ ነፋሱ ነፋስ ከቀላቀል ና በሰአት 100 ኪሎ ሜትር ከሚነፍስ ከባድ ማዕበል ጋር ተመጣጣኝ መሆኑም ተገልጿል በታሪክ ከ19 መቶ ክፍለ ዘመን ወዲህ በታንዛኒያ ዳርቻ የደረሱ ሁለት አውሎ ነፋሶች ስለ መሆናቸው ይነገራል ከዚህ ቅድም በሀገሪቱ ከተከሰቱ አውሎ ነፋሶች አንጻር ሲታይ ጆቦ ደካማ የሚባል መሆኑንም ዘገባው ይጠቅሳል ሆኖም አውሎ ንፋሱ በአህጉሪቱ ህዝብ በሚበዛባቸው ከተሞች የሚያልፍ ከመሆኑ አንጻር የሚያደርሰውን ጉዳት ከፍ ሊያደርገው ይችላልም ተብሏል አውሎ ንፋሱ ከ6 ሚሊዮን በላይ ሰዎች ባሉበት ዳሬ ሰላምና ዛንዚባርን ሊመታ ይችላልም ነው የተባለው ዘገባው የሲጂቲኤን ነው ተመልካቾቻችን አሁን ደግሞ በዜና አራታችን ስፖርታዊ ጉዳዮች ወደ እናንተ የሚደርሱበት ሰዓታችን ላይ ተገኝተናል ለመረጃዎቹም ደግሞ ባልደረባችን አብርሃም ተስፋዬ ስቱዲዮ ነው ያለው አብርሹ እንዴት አምሸ እንደምን አምሸች ጸጋና ከፊ እግዚአብሔር ይመስገን በማታ የስፖርታዊ መረጃዎች ምን ምን ጉዳዮች ተካተዋል መልካም በሀገር ውስጥ ጉዳዮቻችን ዛሬ ሰፋ ያሉ መረጃዎችን የምናነሳ ነው የሚሆነው በቀዳሚነት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታ እናነሳለን ቀን ላይ የተደረገ መራገብርም ነበረ አሁን ላይም የተደረገ ያለ አንድ ጨዋታ አለ ውጤቱን የምንዳሰስ ነው የሚሆነው ከዛ በዘለለ ቅዱስ ጊዮርጊስ ወደ አራት የሚጠጉ ተጫዋቾቹን ማገዱን ይፋ አድርጓል እነማናቸው የሚለውን የምናነሳ ነው የሚሆነው ባህርያ ዞን ሲከናወን የነበረውም የእግር ኳስ ውድድር መጠናቀቁ ይፋ ተደርጓል ከዛ በዘለለ በሀገር ውስጥም ኢትዮጵያ እግር ኳስ ፌዴሬሽን አንድ የውል ስምምነት መፈራረሙ ይፋ ተደርጓል ከውጭ ስናቀና ደግሞ ዛሬ አርሰናል በፕሪሚየር ሊጉ ጨዋታ ያከናውናል የአውሮፓ እግር ኳስ ማህበርም የ2022 ን የአውሮ ዋንጫ የሚደረጉበትን ስቴዲየሞችም እንዲሁም ደግሞ ምን ያህል ቁጥር ያስተናግዳሉ የሚለውን ጉዳይ ዛሬ ሪፖርቱን ይፋ አድርጓል እነዚህ መረጃዎች የምናነሳ ነው የሚሆነው መልካም